Let's go.
If you're at home thinking about your financial plan, so are we. Prudential helps 1 in 7 Americans with... ችቦ ምን ሆኖ ነው ግን? የት አደረጋችሁ ነው? እቲ አቤት አሜን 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 አሜን
ደጉ ልጆቼ ባህላችሁን አትርሱ። አሜን። እንደ እናት እንደ አባታችሁ እንደ አያቶቻችሁ ሁኑ። አሜን። ለአመቱ ያድርሰን። አሜን። ዘመናችን የተሻለ ያማረ ነገር ይምጣልን። አሜን። ሀገራችን ሰላም ትሁን። አሜን። በእኔ ጎደለ ጌታ ኢየሱስ ይሙላ። አሜን አሜን። ተባረኩ። አሜን አሜን። እደጉ። አሜን አሜን። አገሬ ደህና ሁኚ። አገሬ ደህና ሁኚ። አንቺ ለማየት ያብቃኝ አብቃኝ ያብቃኝ አብቃኝ ለመልካም መልካም በዓል በዓል ለአገሬ ልጆች ለአገሬ ልጆች መልካም መልካም በዓል በዓል ለኢትዮጵያውያን እንኳን አደረሳችሁ አገሬ ደህና ሁኚ። አገሬ ኢትዮጵያ ደህና ሁኚ። የተሻለ ጊዜ ይምጣልን። እንኳን አደረሳችሁ ለአመቱ በሰላም በጤና በፍቅር ያድርሰን። እንኳን አደረሳችሁ ወንድሞቼ አባቴ እናቴ ሰላም ሆኑልኝ። እድሜ ይስጣችሁ። እኔንም ሰላም ያድርገኝ። እኔ የሰላም ነኝ። አሜን። አሜን አሜን። አማርኛውን እኮ እንደ ተባበሮ ነው የሚባለው። Maya, you wanna say something? Yeah. Amta. Maya, sir. Ethiopia. Eritrea. Inkwan. ላመቱ ያድርሰን ያድርሳችሁ። አሜን። እወዳችኋለሁ። I love you guys. ሳሩ ነይ።